سلام نانيكيتو بالالو زاري دمو كغوشاغان غابا مهون غادا نيزدلاچو متنال غادا يدرقه يقوليت مرتنو شكورت تاكولالتو كبسله بهالا وستو يالو وها سيواطا مناغيو برودكت هينو سو غادا يزولن يقربو هيننو ثلاث عينات الاو بربري يليلو انا دمو بربري አብሮት ይታሸ ወይም ደግሞ አብሮት ተቆላላ ሁለት አይነት አለው ማለት ነው ሶ ጓዳ ከፍሌቨር ወይም ደግሞ በርበሬ ያለውና ከሌለው ከሚለው በተጨማሪ ደግሞ ሁለት አይነት ነው አንደኛው ፕሪሚየም ነው ፕሪሚየም ማለት ሁለቱንም ይለየው ምን ተጠቀመው ሽንኩርት ነው ሁለተኛው ደግሞ ኦሪጅናሉ ምን ነው ነው ለፕሪሚየሙ ምን ተጠቀመው ትናንሾቹ ሽንኩርቶች ወይም ደግሞ በተለምዶ ያበሻ ሽንኩርት ተብሎ ገበያ ላይ የምናገኛቸው በጣም የሚጣፍጡራቸው እንደምታቆት ሁለተኛው ደግሞ ኦሪጅናል ምን ነው ዴይ ቱ ዴይ ላይፍ ወይም ደግሞ ሁሌ ቀን በቀን ስንሰራ ምን ተጠቀመው ተለቅ ያለው ሽንኩርት ይሄኛው በዚህኛው የተሰራው ኦሪጅናሉ ሶ ሁለቱም በደም ታሽተው ሽንኩርት በታሸ ቁጥር ይጣፍጣል ዳትስ ዋይ ኖርማል ጊዜ ምን ሰራውና ለበዓል ምን ሰራው ልዩነት ቢኖር ጣሙ ሽንኩርቱ ላይ ነው በጣም ሲታሽ ካራሜላይዝ ስለሚያደርግ ትክክለኛ ጣሙ ይወጣል ሶ ይሄ እንደዛ ተደርጎ ነው የተሰራው ዛሬ ደግሞ ማሳያችሁ በፕሪሚየሙን ተጠቅሜ ድርቆሽ ፍርፍር ሰርቼ ነው ማሳያችሁ በጣም ቀላል ነው የሚሆነው ፕሮሰሱ ይሄ እንዳረቁን ደስት ላይ እናደርጋለን ውሃን ጠደበታለን ከድነን መልሶ ሃይድሬት ያደርገው ወይም ደግሞ ውሃውን መልሶ ሲይዝልን መፈልገው ነገር ጨምረን መመገብ ነው ሶ ከፈለጋችሁ ውሃው ላይ መጀመሪያ ዘይት ማድረግ ትችላላችሁ ካልሆነም ደግሞ እንደዚህ ውሃውን ከመጠጣላችሁ በኋላ ትንሽ ዘይት አልባችሁ ማድረግ ይቻላል ሶ እንደዚህ በደንብ ከተዋደለን በኋላ እንደምታዩት ነው በደንብ ታሽቶ በሳቃ ቆንጆ ሆኖ ያስታውቃል ቀጣይ የሚፈልገውን ያክል ጨው ውሃ ከልሰን ከተፈለገልን በኋላ ማፈስፈስ ነው የሚያስፈልገን ያው ማለት ነው ድርቆሽ ስለሆነ ትንሽ ይሁን በዛ ከታም ድርቆሽ ፍርፍር ምንም ድርቆሽ ቢሆን ትንሽ ያው ያዝ ጥምዘዝ እንዴት ራስ ማለት አለበት እዚህ ብዙ አናደርቀው ከዛ አሁን ይበቃል ከድን ያስቀምጣለሁ እንጀራውን እስካቀራረብ ድረስ በደንብ ነው ከሱቆ ጋር ተዋደው በጣም አሪፍ ነው ለምታዩት እንቅመሰው ስጋው ልነግራችኋችሁ እንዴት እንደሚጣፍጥ ማለት ፍርፍር ሳይሆን ዶሮ ዶሮ ነው የሚለው የውለት ይሄንን ምርጥ ፍርፍር እንድሰራ ያገዘኝ ጓዳ በጣም አመሰግናለሁ ባይ